ወጣ። ስለዚህ ወደ ላይ በወጣ ጊዜ ናም ሰላም፣ ወንድም አረጋ እንደምን አለ? ሁሉ ሰላም፣ ጌታ ኢየሱስ ይክበር። እኔ ጋር ሁሉ ሰላም ነው። እንግዲህ አንድ ጥያቄ ይዤ ወደ አንተ መጥቻለሁ። ኤፌሶን ምዕራፍ 4:8 ላይ ያለው አንድ መምህር አስተማሪ ሲያስተምረን ጥያቄ ፈጥሮብኝ ነው። እንደዚህ ይላል 4:8 ስለዚህ ወደ ላይ ወጣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። 9 ቁጥር ላይ ደግሞ ወደ እንዲህ ይላል ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ይላል። እና 8 እና 9 ነው ወደ ላይ ወጣ ምርኮን ማረከ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ወረደ ሲ እና ይህንን ሲያስተምረን በሲኦል ያሉትን ሁሉ ከአዳም ጀምሮ እነ አብርሃም፣ እነ ዳዊት፣ ጻድቃን የተባሉ ሁሉ በእግዚአብሔር ፊት እንደ ልቤ የተባለው ዳዊት ሁሉ በሲኦል ነበሩ እና ይሄ የወረደው ወደ ታች የወረደው እነሱን ከሲኦል ለማምጣት ነው፣ ከሲኦል ለማውጣት ነው እና የሚል ትምህርት ነበር የተማርነው። እና እኔ ደግሞ ስረዳው ምርኮን ማረከ ሲል እንደ ራሴ አረዳድ ሴጣን ዳቢሎስ አታሎ ከሰው ልጅ የወሰደውን አለምድርን እንስሶችን፣ አራዊቶችን እንደዚህ ግዟት ብሎ የሰጠውን የልጅነት ለሰው የሰጠውን ስልጣን ዳቢሎስ አታሎ ወስዷል እና እሱን ነው ምርኮ ማረከ ብዬ እኔ እንደራሴ ልክ ነኝ ብዬ ማለት እንደራሴ በቃ ነው የማውቀው ብዬ የተቀበልኩት የነበረው እና ምርኮን ማረከ ሲል ከዳቢሎስ ከሰው ልጅ አታለው የወሰደውን ነው ክርስቶስ ኢየሱስ የማረከው የተቀበለው ብዬ ነበረ እና አስተማሪው ግን ሲያስተምረን በሲኦል ያሉትን እንዳለ አንድም ሳይቀር ይዞ ወጣ። አባቶቻችን አብርሃም፣ ዳዊት በቃ ሁሉም በዛ ነበሩ እና እነሱን ነው ከሲኦል ይዞ የወጣው ምርኮን ማረከ ብሎ ሲያስተምረን ነበር እና ይሄ ነገር እንዴት ነው? ሌላው ደግሞ ስናነብ መጽሐፍ ቅዱስ ላይ አንድ ባለጠጋና አንድ ምስኪን ሰውነት ሁሉ ቁስል ሆኖ ከውሻ ጋር ሁሉም ምግብ የሚበላ በሞተ ጊዜ በአብርሃም እቅፍ ገባ። ያኛው ግን በእሳት ውስጥ ሆኖ እባክህ ለከንፈሬ ውሃን ይስጠኝ ብሎ በሚጠይቅ ሰዓት በእኛና በአንተ መካከል ገደል አለ ነው፣ እንደዚህ አይነት ነገር አለ እና የአብርሃም እቅፍ ማለት ያው ገነት ስለተዘጋ አዳምና ሔዋን ከተባረሩ የምትገለባበት የእሳት ነበልባል ሰይፍን ደግሞ እንዳይገባ ብሎ እግዚአብሔር አስቀምጧል። ገነት ዝግ ነው፣ በብሉ ኪዳን ገነት ዝግ ነው ብዬ እንደራሴ ማለት ነው። እና ስለዚህ የአብርሃም እቅፍ የሚባል ጻድቃን የሚቀመጡበት አለ ብዬ ነው የምረዳው። ምክንያቱም ሲኦል የተከፈተው ክርስቶስ ኢየሱስ ከሞተ እና ከተነሳ በኋላ ደሙን ይዞ ነው የገባው የከፈተው ወደ ቅድስት ቅዱሳን ደሙን ይዞ ነው የገባው የሚል ነው እንትን የምለው እና የተማርኩትም ከዚህ በፊት እንደዛ ነው እና ስለዚህ እንዴት ታዲያ ከሲኦል እንዴት ይገባሉ? የአብርሃም እቅፍ የሚባለው የቱ ነው? እና አስተማሪውን ሲያስተምረን ከሲኦል ነው እነሱን ይዞ ጠራርጎ የወጣው ምርኮን ማረከ የሚለው። ወደ ታችኛው ምድር ወጣ፣ ወደ ላይ ወጣ፣ ወረደ፣ ወደ ላይም ወጣ፣ ምርኮን ማረከ የሚለው እና እንደዛ ጥያቄ ስለፈጠረብኝ ነው ወደ አንተ ያመጣሁት። እንግዲህ አንተ ያው ከዚህ በፊት አስተምረው ከሆነ ሪኮርዱን ብትልክልኝ ወይ ደግሞ ዩቲዩብ ውስጥ እንትኑን ብትልክልኝ ፈልጌ ያጣሁኝ ከዛ ውስጥ ብዙ አግኝቻለሁ ግን እሱን አላገኘውም። እና ተባረክልኝ። ይህንን ይመስላል። መልካም ጊዜ።
ወንድሜ አረጋ እንዴት ነህ? ሰላም ነህ ወይ? ጌታ ይመስገን ከኔ ሁሉ ሰላም ነው። እንዴት ነው አንተ ያለህበት ሰፈር አካባቢ ሁሉ ዳና? ካንተ የተነሳው ሰፈሩ ሁሉ ከጌታ የተነሳው እንዴት ነው? ሁሉ ሰላም ነው? እግዚአብሔር ይመስገን ከኔ ሁሉ ሰላም ነው። እግዚአብሔር ጠብቆኝ። እንደምን አደርክ? እኛ ጋር አደርክ ነው። እናንተ ጋር እንግዲህ አመሸነ መሰለኝ። እና ትላንትና ፎስ አርጋኝ ነበር እዛ ሄጄ እንዳይ ጌታ ኢየሱስ ዘመኔን ይባርክ። ሌላም አንድ ጥያቄ የተነሳው ነበር። እሱም ጥያቄ ኢየሱስ ሲኦልን ድል ነሳ የሚለው እንዴት ነው? ኢየሱስ ሲኦልን ድል ነሳ ሲባል በሲኦል ነበሩትን በዛው ሰዓት በዛ ታይም ላይ ኤፌሶን ላይ እንደምናገርም ወደ ውስጠኛው ክፍል ገብቶ ሲለን ያኔ የነበሩትን ሰው ድል ነስተዋል ወይ አንስተዋል ወይ ወደ መንግስት አግብተዋል ወይ የሚለውን ጥያቄ በተነሳው ሰዓት ግሩፕስ ያሉ አንዳንድ ሰዎች አንዳንድ ፓስተሮች ጋር በውስጥ መንገድ ሄደው ነበሩ። ከአንድ ፓስተር ደግሞ የሰማሁት እንዲህ የሚል ሐሳብ ስለሰማሁ ኢየሱስ በውስጥ ኤፌሶንን በመጠቀስ በውስጠኛው ክፍል ላይ በመግባቱ እነዛ ሰዎች ሁሉ አንስተዋል ወደ ድል አንስተዋል። ቼፕስ አይ ዶንት ኖቲንግ ምን እንደላ ማጥማማት አደረኩ። ይቅርታ ስራ ቦታ ስለሆንኩ ነው። እና እሱ በፊት አሁን እኔ ባልና ወይ አስጠረጠርና አንተን ሊጠይቅ ቻልኩት። እሱ ባስቀመጠው ሐሳብ ላይ በፊት መንግስት ሰማት ምናምን የሚባለው ነገር የለም፣ ሁሉም ወደ ሲኦል ነው የሚገባው። በአዳም ኃጢአት የተነሳው ሁሉም ወደ ሲኦል ነው የሚገቡዋል። ሀው ሁሉም ወደ ሲኦል የሚገቡት ከሆነ በፊት የነበሩ ቅድመ አባቶቻችን እነ አብርሃም እነ ይስሐቅ እነዛ ሁሉ እነ ሙሴ ሁሉ ወደ ሲኦል ነበር ወይ? ለምሳሌ አልዓዛር ስናይ አልዓዛር በአብርሃም እቅፍ ስር ነበር ይላል። ያ ሀብታሙ ሰውዬው ግን ወደ ሲኦል ነበር፣ ወደ ሲኦል ሲሰቃይ ነበር። ኢየሱስ ክርስቶስ ሳይሞት በፊቱ ነው ያ ተደረገው። ታዲያ ይሄ እንዲህ ከሆነ እንዴት ነው ያኔ እሺ ያ ሰውዬውም እነ ሙሴም እነ አብርሃምም ሲኦል ውስጥ ነበር ወይ የሚለው በራሴ ተጠረጠርኩ። ማታ ትላንትና ልተየ ማታ በጣም ሲያሰላስል ሲያድር ይሄ እንዴት ይሆናል ብዬ ወደ አንተ መጣው። ጌታ ኢየሱስ ይባርክ። እንዴት ነው በፊት ሲኦል ብቻ ነው የነበረው መንግስተ ሰማያት አልነበረም ወይ? በፊት የነበሩ አቅድም አባቶቻችን መንግስተ ሰማያት አልገቡም ወይ? ሁሉም ወደ ሲኦል ነው ወይ እየሄዱ የነበሩት? ከኢየሱስ ሞት በኋላ ነው እንጂ መንግስተ ሰማያት የተፈጠረው የሚለው ጥያቄ ነው። ጌታ ኢየሱስ ይባርክ። ያ ፓስተር ትንሽ ስላስጠራጠረኝ ነው። ተባረክ። ሰላም ሰላም። በተለያየ የዓለም ክፍል ለምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እኔ እጅግ በጣም ደህና ነኝ። ክብር ለእግዚአብሔር ለአምላካችን ይሁን። እጅግ በጣም በጣም ደህና ነኝ። መልሱን ይህንን ጥያቄ በተሎ መልሰዋለሁ ብዬ ነበር። ነገሮች ስላልተስተካከሉልኝ ነው በጣም የዘገየሁት። በጣም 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 ይቅርታ። አንዳንዴ ያስቸግራል። እኔ ቶሎ ለመመለስ አስባለሁ፣ ነገር ግን ስላልተመቸኝ ነው ያልመለስኩት። ሁኔታዎች ስላልተመቻችሁ ማለት ነው። ጥያቄው መሰረታዊ ጥያቄ ነው፣ እጅግ በጣም ከባድ ጥያቄ ነው። በሁለቱ ወንድሞች የመጣውን ጥያቄ ተመልክቼዋለሁ። ሁለቱም አስተማሪዎች ወይም ፓስተሮች የሰጡትን ትምህርት በደንብ አድምጨዋለሁ። እግዚአብሔር ይባርካቸው። እነሱም ለማስተማር ጥረት እያደረጉ በአረብ ሀገር ያሉትን እህቶችና ወንድሞች ለመርዳት ከፍተኛ ጥረት እያደረጉ ያሉ መሆኑን ነው የምረዳው። እንግዲህ በመልሱ ዙሪያ ላይ ነው እንግዲህ ያለው ችግር አለበት መልሱ። ሁለቱም ወገኖች ያቀረቡት ጥያቄ የቀረቡት መልስ እንደ መጽሐፍ ቅዱስ ከተመለከት ነው መልሱ ትክክለኛ ነው ማለት አይቻልም። ምክንያቱም በመጽሐፍ ቅዱስ በተለያዩ የመጽሐፍ ቅዱስ ክፍሎችን ስንመለከት እህቶችን ወንድምን ይህ ወንድምና እቺ እንዳቀረቡት ከበድ ያለ ነው። ስለዚህ የተለያዩ ሁኔታዎችን ስናጣቅስ ውሃ አይዝም ወይም ደግሞ ሚዛን አይመታም ብል ይሻላል። እንግዲህ ጥያቄው ጌታችን ኢየሱስ ክርስቶስ ወደ ምድር ወደ ላይ በወጣ ጊዜ
ምርኮን ማረከ ስጦታን ሰጠ ወደ ታችኛው ክፍል ወረደ በወረደም ጊዜ በሲኦል የነበሩትን ሰዎች ማርኮ አወጣ ከአዳም እስከ ጌታችን ኢየሱስ ክርስቶስ ድረስ የነበሩ ሰዎች ኃጢአትም ይስሩ ጻድቃንም ይሁኑ ምንም ይሁኑ ጌታችን ኢየሱስ ክርስቶስ ከሲኦል ገብቶ አወጣቸው ከሲኦል ገብቶ አወጣቸው ስለዚህ ቀደም ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት መንግስተ ሰማያት ወይም ገነት የሚባል ነገር አልነበረም ምክንያቱም አዳም በተባረረበት ጊዜ ገነት ተዘግቷል ስለዚህ ገነት ከተዘጋ አንድ ቦታ ብቻ አለ ያም ሲኦል ነው ቅዱሳንም ኃጢአተኞችም ጻድቃንም ወደ ሲኦል ይጣሉ ነበር ጌታችን ኢየሱስ ክርስቶስ መጥቶ እስካወጣቸው ድረስ ወደ ሲኦል ይጣሉ ነበር የሚል መልስ ነው ሁለቱም ወንድሞች ወይም ሁለቱም ፓስተሮች የሰጡት ለግሩፑ የሰጧቸው መልሶች እንግዲህ እንደ መጽሐፍ ቅዱስ Hello? Yeah, Darsunya. No, Lion, no, Ganani. Yes. But Amikerta, Yaum Halley, Intanale. How in the more Intanakimals is that to see the Wulan? በጣም ይቅርታ ስለዚህ እነዚህ ወንድሞች ያቀረቡት ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ሲኦል ነበረ መንግስተ ሰማያት ሚባል ወይም ሌላ ለቅዱሳን የተለየ ቦታ አልነበራቸውም ሁሉም ተሰብስቦ ወደ ሲኦል ይጣል ነበር ጌታችን ኢየሱስ ክርስቶስ በመጣበት ጊዜ ግን ወደ ታች ወደ ጥልቅ ወርዶ ወደ ሲኦል ወርዶ ምርኮን ማርኮ ለሰዎች ስጦታን ሰጠ የሚል ይህ አጠቃላይ የሰጡት ነው ነገር ግን መጽሐፍ ቅዱስን ስንመለከተው እንደዛ ነው ወይ መጽሐፍ ቅዱስ እንደዛ ነው ወይ የሚለው መርምረን ስናየው መርምረን የእግዚአብሔርን ቃል መርምረን ስንመለከተው መረዳታችን ያ ነው ወይ የሚሆነው ነው እንግዲህ በአጠቃላይ ይህንን ሰፋ የተለያዩ ቴዎሎጂዎችን ተመልክቻለሁ የቴዎሎጂካል አስተምሮ የስነ መለኮት አስተምሮቶችን ተመልክቻለሁ በካቶሊክ ፕሬጋቶሪ የሚባል የማቆያ ቦታን አላቸው ይላል የቀደም ክርስቲያኖች ደግሞ ሊምቦ የሚባል ማቆያ ቦታ የሰዎች የሚቆዩበት ቦታ አለ ብለው የተለያዩ ትርጉም የሚሰጡ አሉ ሲኦል አለ የአብርሃም ቦዞም አለ የተለያየ የአብርሃም ቦዞም ወይም የአብርሃም እቅፍ የሚባል አለ ቅዱሳን ወደዛ የሚሄዱበት ብለው የተለያዩ አስተምሮቶችን ተመልክቻለሁ ብዙ መጽሐፎችንም አገላብጬ አይቻለሁ ዌብሳይትም ገብቼ ተመልክቻለሁ ስለዚህ እኔ መጽሐፍ ቅዱስ ምን ይላል ከመጽሐፍ ቅዱስ እንይ ብዬ ወደ መጽሐፍ ቅዱስ ወደ መመርመር እንገባለን ማለት ነው ስለዚህ አነብና ጸልዬ ወደ ፕሮግራሙ እንዳለን ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታን ሰጠ ይላል ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ኤፌሶን 4 እስከ 8 እና 9 እንጻለን እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን አንተ ለዘላለም ጸንተህ የምትኖር ጊዜ ዘመናት የማይለወጡ የቅዱሳን ሁሉ አባትና አምላክ ረኛ ጠባቂ ሮሮ ቸር የሆንክ የሰማይና የምድር ፈጣሪ እግዚአብሔር ሆይ እናመሰግናለን አሁንም እግዚአብሔር ሆይ ምረት ስለበዛ ቸርነት ስለበዛ በጎነት ስለበዛልን መውጣት መግባት መሄድ መምጣት ችለናልና ስምህ የተባረከ ይሁን እግዚአብሔር ሆይ ካንተ ምረት ነው ካንተ ቸርነት ካንተ በጎነት ነው እግዚአብሔር አምላክ ሆይ ይሁሉ ይሆነልን ስምህ ይባረክ ስለሰጠን ቴክኖሎጂም ተባረክ
ስለ ወንድሞችም ስለ እህቶችም ስለሚወያዩትም ስለምንማማረውም ተባረክ። ስለ ሁሉም ነገር ስምህ ተባረከ ይሁን። አሁንም እግዚአብሔር ሆይ ለእኔም ለወንድሞችም ለእህቶችም ለወገኖችም ለሚሰሙ ሁሉ ግልጽ በሆነ ቋንቋ ቃልን እንድንረዳ ማስተዋልን ስጠን። እግዚአብሔር መንፈሳዊ አይኖቻችን አብራልን። አንተ ካረዳህን ማንም ቃልን እንትን ሊለው አይችልም። ማንህም ቃልን ሊያብራራው አይችልም። ዳሩ ግን መንፈስ ቅዱስ ያግዘን። መንፈስ ቅዱስ እንድንረዳዳ ያድርገን። እግዚአብሔር ሆይ እውነትን እንፈልጋለን። ማንም ትልቅ ማንም ትንሽ ሊሆንበት አይደለም። ዳሩ ግን ያንተ እውነት የቃል እውነት እንዲበራልን ነው። ክብር በሰማይና በምድር ላንተ ይሁን በናዝሬቱ በጌታ በኢየሱስ ስም አሜን። አሜን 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 አሜን። ሃሌሉያ። እግዚአብሔር ስሙ የተባረከ። ስለዚህ ይህ የመጽሐፍ ቅዱስ ክፍል ምንድነው የሚለው ወደሚለው እንደዳለን። በእውነት ጌታችን ኢየሱስ ክርስቶስ ምርኮን ማርኮ የሰጠ ወደ ሰማይ ሰማያት በመውጣቱ ነው ወይ? ያ ከሆነ መጀመሪያ ሳይወርድ ለምን ምርኮን መስጠት አይችልም ነበር? ወደ ሰማይ ወጣ የሚል እንግዲህ ወጣ የሚለውን ቃል ትርጉም ያስፈልገናል፣ መረዳት ያስፈልገናል። ወጣ የሚለው ቃል ብዙ ወደ ተራራ ወጣ፣ በዛም ተቀምጦ አስቀመጣቸው፣ ወደ እንትን አስተማራቸው፣ ወደዚህ ወጣ እያለ ይናገራል። ነገር ግን ወጣ የሚለው ወደ ሰማያት መውጣቱን ሳይሆን ሌላ መውጣት አለ። ያንን እንመለከታለን እና ትርጉሙን በሌላ የመጽሐፍ ቅዱስ ክፍል ውስጥ እናገኛለን። የዚህ ያን እናያለን እና ድሮ የነበሩ ቅዱሳኖች ቅዱሳን አባቶቻችን እነ አብርሃም እነ አቤል እነ ሄኖክ እነ ነዋ እነ ኖህ ማለቴ ሌሎችም ሁሉ በእግዚአብሔር ዘንድ የነበሩ እግዚአብሔር ወደ ሲኦል ጣላቸው። ወደ ሲኦል ይጥላቸዋል። ሲኦል በጣም መጥፎ ቦታ እንደሆነ መጽሐፍ ቅዱስ ይናገራል። በአጠቃላይ መጽሐፍ ቅዱስን ስናነብ ሲኦል ማለት እጅግ በጣም አስቀያሚና አስከፊ ቦታ ነው። ስለዚህ እግዚአብሔር ወደ ልጆቹን ወደ ሲኦል ይጥላቸዋል ወይ? ጥሏቸው በሲኦል ውስጥ እንዲሆኑ አድርጓል ወይ? ያደረገበት አጋጣሚ እንደዛ አይነት መረዳት የሚሰጠን ቦታ አለ ወይ? ወይስ እግዚአብሔር አምላክ ልጆቹን ለዘላለም ይታደጋቸዋል ከጥፋት ከውድቀት ከሞት ከዘላለማዊ ሞት ከዘላለማዊ ውድቀት ይታደጋቸዋል፣ ከሲኦል ይታደጋቸዋል? የእግዚአብሔር ልጆች ሲኦልን ሳያዩ ይኖራሉ ወይስ በሲኦል ወንድሞቻችን እንዳሉት በሲኦል ውስጥ ወይም ወንድሞቻችን ብቻ ሳይሆን በአጠቃላይ አሁን ያለው የቲዮሎጂ የመለኮታዊ አስተምሮት እንደሚለው እንደዛ ነው ወይ? ምክንያቱም አብዛኛውን እኛ እየተማርን ነው እንትን የምንለው። ነገር ግን አሁን ያለው የቲዮሎጂ ወይም የስነ መለኮት አስተምሮት መሰረታዊ ችግሮች አሉበት። ሁልጊዜ የምናገረው ይሄ ነው፣ መሰረታዊ ችግሮች አሉበት። በተለይም የምዕራባውያን የአሜሪካን፣ የእንግሊዝ፣ የፈረንሳይ የቲዮሎጂ የስነ መለኮት አስተምሮቶች መሰረተ ቢስ ሲሆኑ ብዙ ችግር ያለባቸው ናቸው። ግን የሰው ልጅ ችግሩ ምንድነው? አሜሪካ የተባለ ከዚህ የተባለውን መውረስ እንፈልጋለን። ከነሱ አገላብጠን መጽሐፍ ለመረዳት ብንፈልግ ከመጽሐፉ ስር ያለውን እነሱ ያሉትን እየለቃቀምን ለመረዳት ጥረት እናደርጋለን። ነገር ግን መጽሐፍ ቅዱስን ስንመረምር አብዛኛዎቹ ችግር አለባቸው። ሁሉ ማለት አይደለም፣ በአብዛኛው ችግር አለባት ባረዳድ ስንመለከት እና በአጠቃላይ እግዚአብሔር እንዴት ነው ከህዝቦቹ በብሉይ ኪዳን እና በአዲስ ኪዳን ከህዝቦቹ ጋር እንዴት ነው ግንኙነቱ ምንድን ነው? ልጆቹን ወደ ሲኦል በብሉይ ኪዳን የነበሩ ቅዱሳን የተባሉትን እነ ኢዮብን እንደ ልጅን ኢዮብን የሚመስል በምድር ላይ ፍጹም አይገኝም ብሎ ያለውን ልጁን እግዚአብሔር እሱን ወደ ሲኦል እንዴት ይጥለዋል? እንዴት ያንን ይህንን ማለት ይህንን አስተሳሰብ የሚቃወም ሐሳብ መጽሐፍ ቅዱስ ለማምጣት ሞክራል። ከዘፍጥረት ላይ እጀምራለሁ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ።
ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። እግዚአብሔር ምን ብሎታል? ወስዶታልና። እግዚአብሔር ወስዶ በሲኦል ይጥላል ልጁን? ለምን ወሰደው? በሲኦል ይጥለው? ይህ በጽድቅ የተመሰከረለት አካሄዱን ከእግዚአብሔር ጋር ያደረገ አረማመዱን ከእግዚአብሔር ጋር ያደረገ በተሰጠው 365 ዓመታት ሁሉ አረማመዱን አካሄዱን በእግዚአብሔር ዘንድ ያደረገ እግዚአብሔር የመሰከረለት የጽድቅ ራስ ምሳሌ የሆነው ሄኖክ እግዚአብሔር ወሰደው ይላል እንጂ እግዚአብሔር በሲኦል ጣለው አይልም። አይጥልም። እግዚአብሔር ከወሰደ ወስዶ ወደ ሲኦል ይጥል እግዚአብሔር አይወስድም። ምክንያቱም እግዚአብሔር ልጆቹን በሲኦል ውስጥ አይጥልም። በፍጹም። እንግዲህ ይህንን ለመረዳት በተለይም ኢየሱስ ክርስቶስ የሁለቱ ኪዳኖች አዳኝ ነው የሚለውን ዩቲዩብ ላይ ያስቀመጥኩትን ክፍል 2 እና ክፍል 1 አንብቡት፣ አድምጡት። ኢየሱስ ክርስቶስ የብሉይ ኪዳንም የአዲስ ኪዳንም አዳኝ ነው። ምክንያቱም በራእይ 13:8 ላይ ዓለም ሳይፈጠር የታረደው በግ የተባለው ጌታ ኢየሱስ ነው። ዓለም ሳይፈጠር የታረደው በግ ተብሎ የተነገረለት ጌታችንና መድኃኒታችን ተስፋችን ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ። ስለዚህ ሄኖክ አረማመዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወሰደው። ወስዶ የጣለው ነው አሁን ሲኦል ላይ ነው። አያደርግም። እግዚአብሔር ለዘላለም በስቃይ ሲኦል መጥፎ ቦታ እንደሆነ መጽሐፍ ይናገራል። በተለይም የሉቃስ ወንጌል ምዕራፍ 12 ላይ የ16 ላይ ያጠናን እንደሆነ እናየዋለን። ሀብታሙና አላዛር ስንመለከታቸው እንዴት ነው እየተሰቃየ ነው። በዛ እንዴት እግዚአብሔር ይጥላል? ለምን እንዴት በዛ ይጥላል የሚል ሐሳብ አለ። አሁን ያነበብኩት ዘፍጥረት 5:22 እስከ 24 ነው። ሌላም መጽሐፈ ነገስት ቀዳማዊ ቁጥር 19 መጽሐፈ ነገስት ቀዳማዊ 19 ቁጥር 4 ላይ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰዳት ብሎ እስኪሞት ለመነ። ይህ የእግዚአብሔር ሰው ኤልያስ እግዚአብሔር ነፍሱን እንደሚቀበል በመንፈስ ቅዱስ ስለተረዳ ምን ውሰዳት ነፍሴን፣ እግዚአብሔር የኤልያስን ነፍስ ወስዶ በሲኦል ጣለው? አይሆንም ወገኖቼ። ኖ እግዚአብሔር እንደዛ አይነት አምላክ አይደለም። ምክንያቱም ሲኦል በጣም አስቀያሚ ነው፣ እናየዋለን ወደፊት። ሲኦል በጣም አስቀያሚ፣ በጣም ነውረኛ ነው። በጣም የከረፋ የተበላሸ ቦታ ነው። በዛ ውስጥ እግዚአብሔር ልጁን በሲኦል ውስጥ አይጥልም፣ ልጆቹን በሲኦል ውስጥ አይጥልም። ነገር ግን ወሰደው። ማንን እንደሚወስድ ውሰዳት አለው። ነፍሴን ከኔ ውሰዳት፣ ከአባቶች አልበልጥም፣ ከአባቶች ጋር ውሰደኝ ብሎ ለመነ። ኦኬ። ሌላ በመጽሐፈ ነገስት ካልእ ምዕራፍ 2 1-3 እንዲህም ሆነ እግዚአብሔር ኤልያስን ባውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ምንድን ባለ ጊዜ እግዚአብሔር ማንን ኤልያስን ወደ ሰማይ ሸማይም ወደ ሰማያት ሸማይም ብዙ ነው በዕብራይስጡ፣ ወደ ሰማያት ሊያወጣው በወደደ አማርኛው ሰማይ ስለሚል ሰማይ ነው። ሸማይም ብዙ ነው ዕብራይስጡ። ሸማይም ወደ ሰማያት ሊያወጣው በወደደ ጊዜ ማንን ኤልያስን ማን እግዚአብሔር ወደ ምን ወደ ሰማያት ኦኬ ማን እግዚአብሔር ኤልያስን ወደ ሰማያት ሊያወጣ
በወደደ ጊዜ። እንዲህም ሆነ እግዚአብሔር ኤልያስን ባውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳ ጋር ከገልጌላ ተነሳ። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳም ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልለይህም አለ። ወደ ቤቴልም ወረዱ። በቤተልም የነበሩ የነቢያት ልጆች ወደ ኤልሳ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቃልን አሉ። አያችሁ መንፈስ ቅዱስ ገለጠላቸው። ምን እንደሚል እግዚአብሔር ኤልያስን ካንተ ይወስደዋል። እግዚአብሔር ይወስዳል። እግዚአብሔር ይወስዳል። ልጆቹን ይወስዳቸዋል። ሄኖክን ወሰደው። ይህንም ደግሞ ኤልያስን እንደሚወስደው ብዙ ምስክሮች አሉ። እግዚአብሔር ይወስዳቸዋል። እና አሁን ጥያቄው እግዚአብሔር ወስዶ በምንድን ነው የሚጥላቸው? በሲኦል? በሲኦል ልጆቹን? እንደዛ መጽሐፉ የሚደግፍ አይመስለኝም። እንደዛ መጽሐፉ የሚደግፍ አይመስለኝም። በቤተልም የነበሩ የነቢያት ልጆች ወደ ኤልሳ መጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቃልን አሉት። እርሱም አዎን አውቃለሁ፣ ዝም በሉ አላቸው። እግዚአብሔር ኤልያስን ሊወስደው በወደደ ጊዜ። ሌላ ቦታ ላይ ትንቢተ ዮናስ አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው። አሁን ምንድን ነው ያለው? እኔ በዚህ በምድር ያለው አያስቀይሞኛል። በቃ እነዚህን ምረት ለእነሱ ላይ አድርጋቸዋል። እኔ ግን መሄድ ነው የምፈልገው። ውሰዳት፣ ወደ ነፍሴን ወደ አንተ ውሰድ፣ ወደ አንተ ውሰድ ብሎ ትንቢተ ዮናስ 4:3 ላይ ይናገራል። ደቂቃው እንትን አለ። በሚቀጥለው ክፍል እንትን